ተመልካቾቻችን አድማጭ ተመልካቾቻችን በዛሬ በአሻ መንገዳችን አንድ እንግዳ ወደ እናንተ ይጂላችሁ መጥቻለሁ። ደራሲ ቢኒያም አብሬ ይባላል። የባለቀኔዋ ሶሪት መጻፍ ደራሲ አሁን ደግሞ ወደ ፍቅር ጉዞ የሚል አዲስ መጻፍን ይዞልን መጥቷል። ከሱ ጋር ቆይታ የማደርግ ይሆናል። ፕሮግራሙን በማዘጋጀት ወደ እናንተ የማደርሰው እኔ ሰላማዊ ታዘዘ ነኝ። አብራችሁ ቢኒ እንኳን ደህና መጣ። እንኳን ደህና ቆየሽ። ቤቴ ነው ያልከኝ ነበር። አዎ እንግዳ አይደለሁም፣ ቤተኛ ነኝ። እሺ በጣም አመሰግናለሁ በድጋሚ እንግዳችን ሆነክ እዚህ ድረስ ስለመጣ ከልብ አመሰግናለሁ። እኔም አመሰግናለሁ። ለተመልካች ያው ትንሽ በጥቂቱም ቢሆን ስላንተ ማን እንደሆነ እንግዲህ ነገር ያለው ግን ሞር ደግሞ አንተ እስኪ ለተመልካች ራስህን በደንብ አስተዋውቀን። መልካም ቢኒያም አቡራ እባላለሁኝ። ቶልጂ ያደኩት አርሲ ነገሌ አካባቢ ነው። ጎንደር ዩኒቨርሲቲ ነው የተማርኩት። ባለቀኔዋ ሶሪት የሚል መጽሐፍ አለ። በእጅጋየሁ ሽባባው የዘፈን ግጥም ፍካሬ ዳሰሳ ላይ ፎከስ ያደረገ መጽሐፍ ነው። ሁለተኛው መጽሐፌ ደግሞ ወደ ፍቅር ጉዞ የሚል በቴዲ አፍሮ የዘፈን ግጥም ዳሰሳ ላይ፣ ሁለቱም ተመሳሳይ የአፈካከር ዘይቤን የተከተለ እንደዚያ መጽሐፍ አለ። እንዲሁም ደግሞ በህብረት የተጻፈ ከ11 ደራሲያኖች ጋር በጋራ በመሆን የነፍስ እኩያሞች የሚል መጽሐፍ ለአንባቢያን አበርክተናል። ይህን ያህል ከተዋወቅን በቂ ነው። እኔ ሁለቱም ብቻ ነው፣ ለዛ ነው ራሴ አስተዋውቅ ያልኩ። ቴንክ ዩ። እሺ፣ ያው በመግቢያም እንደገለጽኩት አንተም እንደገለጽክልኝ ወደ ፍቅር ጉዞ የተሰኘ መጽሐፍ ነው ለአንባቢያን ያቀረበው። ባሳለፍነው ሳምንት የተመረቀ መጽሐፍ ነው እና ምንድን ነው መጽሐፉ? ስለምንድን ነው የሚዳስሰው? ውስጡስ ይዘቱስ ምን ይመስላል? መልካም። መጽሐፉ 203 ገጽ የተቀነበበ በቴዎድሮስ ካሳሁን 32 የሚጠጉ የዘፈን ግጥሞች ዳሰሳ ነው። ይሄ እንግዲህ በልዩ ምዕራፍ አንድ ላይ ስንሄድ የስነ ግጥም ምንነት፣ እንደዚሁም ደግሞ ይህንን የቴዲን ዘፈኖች ለመፈከር የተጠቀምኩበት ስነ ዘዴ ምን ይባላል፣ ሜቶዶሎጂው ነገረ ፍካሬ ይባላል። በነገረ ፍካሬ መሰረት ነው የሚሄደው። እንዲሁም ደግሞ የቴዎድሮስ ካሳሁን በኢትዮጵያ ላይ ያቀነቀናቸው ዘፈኖች ተሰብስበው አንድ ቻፕተር ራሳቸውን የቻሉ የቴዲ ኢትዮጵያ የሚል እንደዚሁም ደግሞ በአፍሪካ ዙሪያ ላይ ብዙ ያቀነቀናቸው ሙዚቃዎች አሉ። ከነሱም የዘፈን ግጥም ዳሰሳ አንድ የቴዲ አፍሪካ የሚል ቻፕተር አለ። እንደዚሁም ደግሞ የአዲስ አበባና የአስመራን መስተጋብር በሴትና በወንድ ገጸ ባህሪ መስሎ ያቀረባቸው ብዙ ሙዚቃዎች አሉ። እነሱን የዘፈን ግጥም የሚዳስስ አንድ ቻፕተር ለብቻው አለ። እንዲሁም ደግሞ በፍቅር ዘፈኖች ላይ ብዙ ሙዚቃዎች አሉ። ከእነርሱም መካከል ደግሞ የተወሰኑትን ለመፈከር ሙከራ አድርጌያለሁ። እሱም ደግሞ አንድ ራሱን የቻለ ነው ቻፕተር ነው። እንደዚሁም ደግሞ መጨረሻ ላይ የምናገኘው ቴዲ አፍሮ የተጠቀማቸው ስነ ግጥማዊ ብልሃቶች ምን ምን ይመስላሉ የሚል አንዱ ራሱን የቻለ ምዕራፍ አለ። ይህን ይመስላል አጠቃላይ ገጽታው። በጣም ደስ ይላል። ቅድምም እያልከኝ ነበረ የሙዚቃ ግጥሞችን ባልተለመደ መንገድ ነው ወደ መጽሐፍ ለአንባቢያን ያደረስክልን እና ይህ ሀሳብ እንዴት መጣ? መልካም። እንግዲህ በመጀመሪያ ደረጃ ኢትዮጵያ ውስጥ በጣም አስቂኝ ነገር አለ። አንድ ሰው በሱ ዙሪያ ላይ ሁለት መጽሐፍ ከተጻፈ ሌክዠሪ ነው። ለምሳሌ በቴዲ አፍሮ እኮ እንደዚህ የሚባል መጽሐፍ አለ፣ እንደዚህ መጽሐፍ የሚባል አለ ይሉሻል። እና ሁለት መጽሐፍ ምናምን ይጠሩልሽና በጣም እኮ ሶስተኛ አያስፈልገውም ይሉሻል። ግን ሪሊ እንደዛ ነው አይመስለኝም። ምክንያቱም ወደ ነጮቹ ስቴጂ አሁን በጣም አሁን አብርሃም ሊንከን ከ15,000 በላይ መጽሐፍ በሱ ዙሪያ ተጽፏል። በጆን ኤፍ ኬኔዲ ከ30,000 እስከ 40,000 የሚጠጋ መጽሐፎች ተጽፏል በሱ ዙሪያ በአንድ ሰው ላይ። መሐመድ አሊ ቦክሰኛ ነው፣ ስፖርተኛ ነው፣ ግን በጣም እጅግ ብዙ መጽሐፎች አሉ በሱ ዙሪያ ላይ። እነዚህ ነገሮች ፈረንጆች የሚያደርጉበት ሪዝን በዛ ሰው ላይ ፍካሬና ትንታኔ በሚሰሩበት ወቅት ሰውየውን ይረዱታል። አንደኛ ለሰውየው እውቅና መስጫ ነው፣ ሁለተኛ ደግሞ ሌሎች ሰዎች እሱን እንደ ሮል ሞዴል መከተል ይኖርባቸዋል የሚል እንድምታ አለው። በሶስተኛ ደረጃ ደግሞ ትውልድ ሜክ ማድረጊያ ነው። ማለትም ጆን ኤፍ ኬኔዲ ቢያልፍ ጆን ኤፍ ኬኔዲን የሚተካ ሲስተም መዘርጊያ መንገድ ነው። ለዛም ነው አብርሃም ሊንከን ሄዶ አብርሃም ሊንከን የሄደበት ማለት ሞቶ አልፎ
የሱ ሽንቁር ግን አሜሪካን ሲጎዳት ማታገኙ ምክንያቱም መልሶ አብርሃም ሊንከን ይተኩታል። ስለዚህ በተላላቆቻችን ጉምቱ ሰዎች ፍካሬ ተነታኔ ስንሰራ ጥቅሙ መልሶ ያንን ሰውዬ ወደ መተካት ማምጣት ነው። እንደውም ሎሬ ጸጋዬ ገብረመድን ቴዎድሮስን የጻፍኩበት ምክንያት ሌላ ቴዎድሮስን ለመተካት ነው ይላሉ። እና ቴዎድሮስ ማለት አጼ ቴዎድሮስን ማለት ነው። እሳቸው ቲያትር ጽፈዋል። እና እንደዚህ አይነት እንትን አለኝ ማለት ሰዎቻችን ሲያልፉ ማለት ሳልፉ በፊት መጀመሪያ ዕውቅና መስጠት አለባቸው። ሁለተኛ ደግሞ ከታች ያሉ አማተሮች እነሱን ሞዴል አድርገው መምጣት እንዳለባቸው ማሳወቅ አለብን። በሶስተኛ ደረጃ ደግሞ እነሱን የሚተካ ትውልድ መፍጠር አለብን በሚል መሰረት የመጣ ጽሑፍ ነው። በዛ ሂደት ውስጥ እነዚህ ነገሮች ስላል ተደረጉ ነው ጻፊ ትዛዝ አክሊሉ አብተወልድን የመሰለ የዲፕሎማሲ ሰው ያልተካ ነው። አሁን ይድነቃቸው ተካን የሚያል ስፖርት ሰው ቃል አመጣንም ካፍን መሰረትን እንላለን እንጂ የካፍ ዳይሬክተር የሆነ ሰው የለም ከይድነቃቸው ተካ በኋላ። አፍሪካ ዩኒየንን መሰረትን እንላለን እንጂ አፍሪካ ዩኒየንን በዋናነት የመራ አንድ ግለሰብ የለም። ሁሉም የሌላ ሀገር ነው። ምክንያቱም በዲፕሎማሲም ገና ጻፊ ትዛዝ አክሊሉ አብተወልድን አልተካ ነው። ለዚህ ነው ጸጋዬ ገብረመድህንን መልሰን መፍጠር ያቃተን። ምክንያቱም ባለቀኔው በደንብ አልተፈከረም፣ አልተሰነተነም፣ አልተጠናም፣ አልተጻፈበትም። እንደዛ ካልሆነ ደግሞ መልሰሽ አትተኪ። በዚህ ሂደት ውስጥ ምናልባት እጅጋየሁ ሽባባውን የሚተካ ትውልድ ለመፍጠር ቴዎድሮስ አፍሮን የሚተካ ትውልድ ለመፍጠር በሚደረገው ሙከራ ውስጥ የኔ አንዱ መንገድ መዋጮ መሆን ከቻለ የሚል አበርክቶ ነው። በጣም ደስ ይላል። በተለይ እነዚህ ለኢትዮጵያውያን በጣም ቦታ ያላቸው በኪነ ጥበብ ዘርፍ ያሉ ሁለቱ እንቆቻችን ናቸውና ስለነሱ እንዲማል እንዲህ አይነት ነገር ማቅረብ ለተመልካች ለአድማጮች ላናቂያቸው በጣም ደስ የሚል ነገር ነውና ከመጻፍክ ላይ አንድ ግጥም ይያየው ነበር። ኦኬ። ኦላን ይያላፍ ይህንን አቃለው ወደ ፍቅር ሊሄድ ምን እንጠብቃለሁ ይላል። ይሄ በተለይ ከሲዳማ ጋር ማለት ከሲዳማ ቋንቋ ጋር የተገናኘ ዘፈን ነው። በብዛትም ማለት እንት ወደዛ አካባቢ ስለሆንኩኝ የምናቀው የምናደርገው ነገር ነውና ቢኒ ቴዲን እንደተረዳው ይሄ ግጥም ምንድነው? በምን መልክ ተረዳው? እንግዲህ መገኖና ኦላ ሞር የፈጣሪን መለኮትን የሚገልጽልን ተርሞች ነው በዛ በሲዳማ ቋንቋ ውስጥ። በዛ ውስጥ እንግዲህ ኦላን ይዤ አላፍርም ፈጣሪን ተይዞ አይታፈርም እና ግፎችን መርሳት ቀላል ነገር አይደለም ማለት ታላቁ ፈላስፋ ሬኒን ቆንጆ ሐሳብ አለው። አንድ ሀገር ሳትንገዳገድ ለመቀጠል የግዴታ ሆን ተብሎ መረሳት ያለበት የወል ታሪክ አለ ይላል። ማለት ሀገር እንደ ሀገር እንድትቀጥል የግዴታ መርሳት ያለብን ታሪኮች አሉ። ሪሊ እነዛ ታሪኮች ይረሳሉ? ከባድ ነው። አሁን ሀገር እንድትቀጥል ተብሎ የሚረሱ ታሪኮች መኖር አለባቸው ይላል። እንግዲህ በፖለቲካ ፍልስፍና ውስጥ ላቅ ያለ ሰው ነው። እና ያለ ፍቅር በደልን መርሳት በጣም ከባድ ነገር ነው። አንደኛ ነገር ለምጣዱ ሲባል አይጥቷ ትለፍ ለማለት መጀመሪያ አንደኛ የምጣዱን ዋጋ ማወቅ መቻል አለብሽ። ስለዚህ ታሪክን ለመርሳት ዝግጁ ለመሆን ቀጥሎ የሚመጣውን ውጤት በጣም ምርጥ መሆኑን ማሰብና ማወቅ መቻል አለብሽ። አለዚያ ከባድ ነው የሚሆነው። እና ይሄን ውስጡ ያለውን ቁስል መፈወስ የሚችለው ፍቅር ብቻ ነው። አሁን በሚረሱ ታሪኮች ውስጥ አገር እንድትቀጥል በመታደርገው መስዋዕትነት ውስጥ ፍቅር ካልታጀበበት ምንም ንቅንቅ አይልም። እና ኦላን ይዞ ወደ ፍቅር ጉዞ ስቴጂ የግዴታ በሀገርሽ ውስጥ የተከሰቱ አንዳንድ ታሪኮችን መርሳት ይኖርብሻል። ይህንን ለማወቅ ደግሞ አንደኛ ፍቅር ራሱ የበደል ካሳ መሆኑን ማመን መቻል አለብሽ። በዚህ ሂደት ውስጥ ነው እንግዲህ ቴዲ አፍሮ ኦላን ይዤ አላፍርም የሚለው። እና ወደ ፍቅር የሚጓዘው ያ ጉዞ ስትት ብሎ ወደ ቤቱ የሚገባው ቅድም እንዳልኩሽ በነዛ ነጥቦች ናቸው። የምጣዷን ዋጋ ማወቅ፣ አይጧን ለማሳለፍ ማለት ነው። እንደዛ አስባለሁ። በጣም ይገርም
የተረዳኸው መንገድም የገለጽከው ማገላለጽ በጣም የሚገርም ነው። መጀመሪያ የጻፍከው ባለቅኔዋ ሶሪት የሚል ጂጂን እንደተረዳዋት ብለህ ነው። አሁን ደግሞ ቴዲን እንደተረዳሁት ብለህ ሁለተኛ መጽሐፍን ይዘህልን የመጣኸው እና ከመጀመሪያው መጽሐፉ የሚለየው ነገር አለ የቴዲ መጽሐፍ? መልካም። አንደኛ በብዙ ነገሮች ሊለይ ይችላል። ምክንያቱም ያኛው መጽሐፍ የተጻፈበት ዘመን 3-4 ዓመት ሆኖታል። ይሄኛው ደግሞ ወደ ህትመት ከመጣ ታይም ጋፕ አለ። በዚህ ሁሉ 3 ዓመት ውስጥ የእድገት ታሳያለሽ እንደሰው። ምክንያቱም ከህይወት ተማሪ ያለሽ ከንባብ ከተለያየ ነገር። ስለዚህ አንድ ደረጃት ያለ ነገር ለማቅረብ ደርዝ ያለው ነገር ለማቅረብ እድሜ ራስ ወሳኝነት ሰላለው ተነሻል ያለ ነገር ያለ ይመስለኛል። ምክንያቱም ከዛ በኋላ ራስዎ ያነበብኳቸው መጽሐፎች የተለያዩ ነገሮች የበለጠ ሻርፕ ያደረጉኝ ይመስለኛል። ምልኡ ነው ማለት ይግን አይደለም አሁንም። ምክንያቱም ጽሁፍ እንደ ሽንፍላ ነው፣ ምንም ብታጥቢው አይጸዳም አይጠራም። ስለዚህ ግን በተቻለ መጠን ያህል ሻርፕ ይሆን የሜድ ድልሽ ሰላለ በዛ ሂደት ውስጥ የመጀመሪያው ልዩ የሚያደርገው ነገር የእድሜው ልዩነት ነው። ያ የተጻፈበት እድሜና ይሄ የተጻፈበት እድሜ በዚህ ጋፕ ውስጥ በጣም ብዙ ነገሮች ሰላሉ። ሁለተኛ ነገር ደግሞ ምንድነው፣ ለምሳሌ የሷ ላይ መንፈሳዊ መዝሙሮቿ ለብቻው አንድ ባለቅኔዋ ሶሪት የሚለው መጽሐፍ ላይ ለብቻው አንድ ቻፕተር ነው፣ እዚህ ላይ የለም። ስለዚህ ይለየዋል ማለት አይደለ። ሌላው የአፍሪካ ሙዚክ ቴዲ ያቀነቀናቸው በአፍሪካ ዙሪያ ላይ የሚያጠነጥኑ ሀሳቦች አሉበት፣ እሱ አለ። የአፍሪካ ሙዚቃ እንዳልኩሽ። ሌላው ሶስተኛ ነገር ደግሞ አዲስ አበባና አስመራ የሚለው ቻፕተር ለብቻው፣ ይሄ ባለቅኔዋ ሶሪት ላይ የለም። ከኢትዮጵያና ኤርትራ ጋር ያለው መስተጋብር በጣም ቆንጆ በሆነ ሁኔታ ነው ቴዲ ያቀነቀነውና እሱ አንድ ቻፕተር ለየት ያደርገዋል። ሌላው የቴዲ ስነ ግጥማዊ ብልሃቶች ማለት አንድ የቋንቋ ተማሪም ይሁን የስነ ጽሁፍ ተማሪም ይሁን ይሄ ነገር በደንብ አንደርስታንድ ያደርገዋል። ቴዲ ምንድን ነው የተጠቀማቸው ብልሃቶች ወይም ቴክኒክስ ልንለ የምንችላቸው ነገሮች እነዚህ ለየት ያደርገዋል። ሌላው በገጽ ራሱ ይሄ ትንሽ በዛ ይላል፣ ያቺ አነስ ትላለች። እነዚህ ነገሮች ለየት ያደርጉታል። እንደው ከዛ 32 የቴዲ ሙዚቃዎችን ነው በዚህ መጽሐፍ ውስጥ በ200 ፔጅ ውስጥ ያስገባኸው እና የቴዲ ዘፈኖች በጣም በርካቶች ናቸው። በቁጥር ራሱ ይህን ያህል የምንላቸው አይደሉም። እነዚህ ዘፈኖች በብዙ ኢትዮጵያውያን ባድናቂዎቹም ተቀባይነት ያገኘ ሙዚቃ ነው እና 32ቱን ስትመርጥ የነበረው በጣም ቻለንጅ ያደርጋል፣ የቱን ትቼ የቱን ሊያዝ የሚል ነገር አለና እንዴት መረጥካቸውስ? እንግዲህ በማንኛውም ጥናታዊ ጽሁፍ ውስጥ ሁሉም ነገር ማካተት እንደ ድክመት ይታያል። ሁሉንም ነገር ደግሞ አለማካተትም ድክመት ነው። ስለዚህ ማች ማድረግ የሚቻለው ሳምፕል በመውሰድ ነው። በዛ ናሙና በምትወስጅበት ወቅት ለምሳሌ ቴዲ 5 አልበም አለው። ያ ማለት ነጠላ ዜማዎቹ ምናምን ተጨማምረው ከሰባ በላይ ዘፈኖች፣ ሙዚቃዎች ይኖሩታል። ሰባውንም ማካተትም ያን ያህል አስፈላጊ አይደለም። እንደዚሁም ደግሞ የሆነ 3-4ቱን ብቻ ማድረግም ተገቢ አይደለም። ስለዚህ አማካይ ቁጥር ስትፈልጊ ወደዛ ትመጫለሽ። አንደኛው እሱ ነው። ስለዚህ በዚህ ናሙና አወሳሰድ ላይ የተከተልኩት ምንም አይነት አሰስመንት አልወሰድኩኝም፣ ግለ ምርጫ ነው ያደረግኩት። ያ ግለ ምርጫ ደግሞ ለሂስ ያጋልጣል። ለምሳሌ የቴዲ ማስተርፒስ ይሄ ነው የሚል ሰው ለብቻ አንድ ሰው ሊኖር ይችላል። እኔ ደግሞ ኖ ይሄ ማስተርፒሱ አይደለም ልል እችላለሁ። ስለዚህ በዚህ ሂደት ውስጥ ለሂስ በደንብ ያጋልጣል፣ እተቻለሁ ማለት ነው በሌላ ቋንቋ። ግን ምንድነው ለምሳሌ የቴዲ ኢትዮጵያ የሚል ቻፕተር አለ። ስለዚህ የቴዲን ኢትዮጵያ በደንብ ኤክስፕረስ ያደርግልኛል ብዬ የማስበውን ሙዚቃ ሰሌክት አድርጋለሁ በራሴ ግለ ምርጫ። የቴዲ አፍሪካን ሳስብ በደንብ በቃ ቴዲን ስለ አፍሪካዊነት የሚያስበውን ነገር በደንብ ኤክስፕረስ ያደርግልኛል ብዬ የማስበውን እመርጣለሁ። በአዲስ አበባና አስመራም በሚለው ቻፕተርም በፍቅርም የሚቀጥለው እሱ ነው። እንዲሁም ደግሞ የቴዲ ስነ ግጥማዊ ብልሃቶችን ያሳዩልኛል ብዬ የማስባቸውን ግጥሞች ደግሞ ለብቻ እንደዚህ ፒክ አደርጋለሁ።
سو بازار هيدات وستيت سب سبونا شو سلاسة ولا تو موسيقى أوج هذه بتأم ميودوتن موسيقى لا لا كاتت تشيل على هوي مالتنا عندي سكوبون تنش سفاه بنادر قودعمو بكنبر بمنام دمو ما فكر سلام على تشيلون جي بتشيل دعمو كزيم دعمو سفاه لنا ودا أربعة منام يتقو موسيقى أوجنه ما كاتت دلي نورين أبر كل سو نيجينا يوك أتقاب سلالة بي سالا كاتت تاجو كرتشالون كن سلاسة ولا توست ليلوش نعارو تشالو. لما سالي أنتي بتتعممي هكيم بيتيدش. مولو دمش توست دار لما يورا مي مرمرة. يعني تبتاش دمي وصلنا نامونا بس أنا مي مرمرة. so تيدي أفرم بدم بس أيو لينيال بيجي ماسوا أشوا سلاسة ولا موسيقى أوشنو بيك أركوت. كسلاسة ولا توتشو اسكي بينيل بدم لجلس أو يمي تشيلا وعي. فتام دس سالو قطع يتيني أولو. لا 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 بافي وطا كترارا دمسو ساي قجاج عندو كاندو غارا تكرشوها اسرو يتزلق لغجنو كسيتا هز اسلام وفر بلينو سر يادا باجنو يكفاتن بوج يجزا يهوت بحروست سرغا انزج لتادرغو اياما موك اچنو خوالا انبين يمتل عميكيلا بغزا ميداو لتابب شتالج كساگار نتي راك اچ بازرا لتون كچولي نتاك تاچا يلك وده مغاجا نتك ايه ميادرساتن كوربا مرتالج ستا تدمي كاگن يهج يونا لنا خوالا يمسنا كياو دنگا انداتون كهجار كاكيو اسكهج اسفل ساميو شنگو درس قبول نتن داتا گن او تاوان ما سمات اللبات او تاي لاي سما ياني ني بلاتم سكينا قالساني يجال يقتلا لترس لي مسني تملتاتس من يام ببيارك بتام دسي ميلناونا يي مصاف باسلفنا وسامنت نو يتمرقاو مرقاو سكي سلا مرقاو اجوت انديت نبره انديت تاتمس ياگزا سوال مالكام يا كتاتشين ياس جمر ياو صوف لي كتافش بوهالا ودهت ما تومه تنش عش شجارينو بزايدة تستي عجزو يسوي تشالو ياس ما أشوف زوم دي تكا سيف اللقم كن علو كهالا كياتوم بهبرت ميسر راسرانو بتشاش سلامات شي نا يا عجزو يسوي كهالا علو ياو بقول لني تاتمو باس تامي منام نايدلهم السؤال مرقاو لي كونجو غزي نبرن ومذكر اداراش نبر عرب تقمت 30 يتمرقاو غاشا يالنا مولاتو تگينتو لن نبر يا تلك كبر نبر لنيا غطامي افريم سيوم نبر يلياس ملكان يوت تاريخنا سراوچون يصافلن ينگر گيتاچو نبر انديوم دمو تيروس كاساون ماناجر ينبرو اتو گيتاچو منگوداي نبرو انگدي گيتاچو አገር ፍቅር ቲያትርን በዳይሬክተርነት የመራ ተልክ ሰው ነው እና ብዙ ታዳሚያን ነበሩ ብዙ ጥበብ ሰዎች ነበሩ እና ፌበን ፋንጮ ነበሩ ግጥም ያቀረቡ በጣም ቆንጆ ጊዜ ነበረን ወዛይደት ውስጥ በመረቃው ስነ ስርዓት ላይ በጣም ጥሩ ጥሩ ሌሰኖችን ተምር ያለሁኝ ጋሻያልነ ስነ ጽሁፍ ሁሉ ጊዜ መጻፍ አለባት አለዚያ ጥላት ሄዳለች ብለው ነበር ማለት ስነ ጽሁፍ ለክ በጣም አስቸጋሪ እንደሆነ ሴት ነች እና ሁሉ ጊዜ ለሷ ፍቅር ማትሰጥ ከሆነ ጥላት ሄዳለች ነው ያሉትና በየለቱ ለሷ ፍቅር መስጠት ያ ፍቅር መስጠት ማለት ቁጭ ብሎ መጻፍ ማለት ነው በቃ ከሷ ጊዜ ማጥፋት አለዚያ ጥላት ሄዳለች ኤፍሬም ሲዩም ደሞ በጣም ቆንጆ ሐሳቦችን አንስቶ ነበር ለምሳሌ ሄሚንግዌይ የሚባል በጣም ፌመስ ጻፊ አለ ሽማግሌውና ባህሩ የሚለው መጽሐፉ በደብ ኢትዮጵያ ውስጥ ይታወቃል እና እሱ ለረጅም ዘመናት መጽሐፉ አልተሸጠለትም አልተነበበለትም አልታወቀለትም ነበር እና ያሳወቁት እንደገና ደግሞ ስራዎቹ ምን እንደሚመስል ለህዝብ ያስረዱት ድልድይ የሆኑት እነዚህ ፈካሪዎች ተንታኞች ናቸው እና እንደዚህ የፈካሪ የተንታኔ ነገር ከያኔውን ከህዝቡ ጋር የማገናኘት ድልድይ ነውና ይበለም ያሰኝ ስራ ነው ይቀጥል ቆንጆ ጊዜ ነበርን ባጠቃላይ
تمام ده سيلا يتيدي أفرو ماناجر من بربلاتيال دم من أيوة يا مهابراوي درجة سهلة يا مالت أبك أوصل سيدول اللي دول اللي يعني كذا زنبيت أردت تدي دولو نبر تدي دولو نبر ما تعرفون يا نبابا عندهن نكرين أنا دو دو أنا يزعفكو بات موتيف ማለት የተነሳውበት መነሻው በጣም እንዳስደሰተው ለስ እንዳሰኘው ነገረኝ እና በአካል ተገናኝተን እንጫወታለን ብሎኛል። ይሄው ነው የመምጣት ሳጋጣሚ አልነበረም። መምጣት አልቻለም ነበር። ያው አክቹአሊ ብዙ ጊዜ ማናጀሮች የዋና ማለት የቴዲ ማናጀር እንደ ቴዲ ይታያል የሚናገረውም ቃል ደስ ስለሚወሰድ ኦልሞስት አገኝቶልኛል ብዬ አስባለሁ። እሺ በመጻፍክ ላይ በተለይ ሁላችንንም ባህላችንን ማንነታችንን የሚገልጽልን አንድ ዘፈን አለው ቴዲ ኢትዮጵያ የሚለው ኢትዮጵያ የሚለውን ግጥም ወይ ዘፈኑን ቢኒያም እንዴት ተረዳው? በጣም በልኪ ነው ለማጥበብ ሞክራለሁ እና የቴዲ አፍሮ ኢትዮጵያ የሚለው ሙዚቃ አንቺ ሳፋ ያለ ነው ለተንታኔ ምንድነው ቴዲን ትንሽ ለየት የሚያደርገው ነገር ከሌሎቹ ሙዚቀኞች መልእክት ያለውን ነገር ግን መልእክትነቱ ሳይታወቅሽ እንዲሰማሽ ማድረግ መቻሉ ነው። ያ ደግሞ የከያኔ የጥበብ ሰው ባህሪ ነው። ሌሊሳ ግርማ ምን ይላል መሰለሽ የዚህን ሀገር ሙዚቃን የገደለው መልእክት አግብጦት ነው ይላል እና መልእክት ነው የዚህን ሀገር ሙዚቃ የገደለው ይላል እና የመልእክትን ወጭት ሰብሮ ካልመጣ በስተቀር አልሰማም ነው የሚለው። አርት ፎር አርት ሴክ ላይ ያው አከራካሪ ጉዳዮች አሉ። አክቹአሊ ግን የቴዲ አፍሮ ሙዚቃ ውስጡ ኢትዮጵያ የሚለው ላይ መልእክት አለው። መልእክቱ ግን የመልእክትን ወጭት ሰብሮ ስለሚመጣ ከልብሽ የመዋሃድ ከጆሮሽ የመስራ ግድሉ ሰፋ ያለ ነው። ምንድነው ይሄ እንትኖች አሉት ዮኔች ሀገራችን ኢትዮጵያ የሆነ በጣም ደብዛዛ ቦታ ውስጥ እንደተቀመጠች ምናምን ሜሴጅ ነገር አለው። ከዛ ደግሞ ዮኔች ወጋገን ነገር ምናምን ታያለሽ። ከዛ ደግሞ ከዚህ ምን ወጣለን የሚል ተስፋ የሚሰማሻል። እና በእነዚህ ሁሉ ነገሮች ውስጥ መልእክቱ ይደርስሻል በደም። እና የቴዲ አፍሮ ኢትዮጵያ ትንሽ ዩኒክ ነች። ተምኔተኛም ይመስልሻል። ተምኔተኛ ኢንሴንስ የሆነ ተምኔተኛ የሚለውን ቃል ለመተርጎም ምኞት ትንሽ ከፍ ያለ ተምኔተኛም ይመስላል። የሆነ ለኢትዮጵያ ዊሽ የሚያደርገው ነገር ማለት ይመስልሻል። ዩኒክ ነች። እንግዲህ ሁሉም ሙዚቀኞች የራሳቸው የሆነ የኢትዮጵያ ቅርጽ አላቸው። ግን ያ ቅርጽ ልዩ ልዩ በሆነ መንገድ መገለጽ ይችላል። ሎሬታ ፎርቅ ተክሌ ማዘር ኢትዮጵያ ሚል ስዕል አላቸው እና ደርባባ ነች፣ ወፈር ትላለች፣ ጉንጯ ሞላ ያለ ነው፣ ልጅ ታክፋለች እና በጣም የሚያምር ልብስ ለብሳለች፣ የሀገር ልብስ እና ልብሱ ትንሽ እንደዚህ ጥፍጥፍ ብሎ የአባይ ጅረትን ሁሉ ይመስልሻል። እና ቆንጆ ነች፣ ደስ ትላለች። ስታያት አይንሽን በቃ ማንሳት አትችይም። በቅርቡ ማየት ጂዬ ነበር የሆነ ቦታ ላይ። እንደዚሁም ደግሞ የገብረ ክርስቶስ ደስታ ኢትዮጵያን ስዕል ደግሞ ስትመለከቺ ደክረት ያለ ልብስን የለበሰችው ጎስቆል ብላለች፣ ከሳ ብላለች። እና ሎሬታ ፎርቅ ተክሌ ጋር ሄደው የኔታ በሉኝ ሰላሉ የኔታ ፎርቅ ተክሌ ረጅም ሰለሆነ ስማቸው የኔታ ፎርቅ ተክሌ እሳቸው ምንድነው አንድ ጋዜጠኛ ሄዶ ይጠይቃቸዋል። የርሶ ኢትዮጵያ እንደዚህ ያለች ነች ደርበብ ያለች ነች አለባበሷ እንደዚህ ያለ ነው። የገብርዬ ደግሞ ትንሽ ጎስቆል ብላለች እና ምንድነው በመሃል ያለው ልዩነት ምናምን ሲል እሱም እናቱን ሳለ እኔም እናቴ ሳልኩኛል። አይ ኢትዮጵያን የግዴታ የምንረዳበት ወይ አንድ መሆን መቻል የለበትም። ልዩ በሆነ መንገድ መረዳት እንችላለን። እና የቴዲ አፍሮ ኢትዮጵያ ትንሽ ዩኒክ ነች። እናት ነች። ኢትዮጵያ ውስጥ እንደምናውቀው ኢትዮጵያን ምንስለው በሴት ነው ምንጠራት ጾታ በዛ በሴት ነው። ከሴትም ደግሞ እናት እናደርጋታለን። ወደ ጀርመን ወደ ተለያዩ ሀገራቶች ብንሄድ በአባት ነው የሚዘየቡት። ሀገራቸውን በአባት ነው የሚያደርጉት እና
إثيوبيا بتيدي أفروست ناتنج كناتم دغمو يهونا مات أست يالتشنج متذكر لموتات مكرم تدركنج نايونا جل ما بيتست دمك أمت يالتشنج كندمو هياونج هياونج بهو تالج سعيد قبل ما دين كسافو تياتر مكاكل عنده يهونو يا أبونا تي بيتروس لي غرشامي بالغز أباري الله نايمت أنا أبونا بيتروسن من الأشوال أرسو ميلو تيتو بياكو يلتش موتا لتشيلال كذا ساچو من الالو أبونا بيتروس أني سكامان كوين سوا أتموت ميلالو ألي چاو أنا يتي ديا فرو تيتو بيا هياونج يدكرتش نو جن هياونج كذا داقمو برهان ال يهونا تسفال لچلان چلال أنا كسوست ل إيهي كاج ألموس لموت أت بات آم كربنده هنا يسموه أنا دمو كذاج ألما بفيت دجمو ينبرة بات آم برو جزية على فتشنك يا شيء نات بات بتيدي توبيوس من الملك كتو نزي صوتنا تبوش ناتشو عندنا ياو كدم بالو جزية بات آم بتروحني تاوست يا لتشنك ببرهان وست ينبرة تشنك أهون ألما وستونا تنش متذكرنك كندا مو تصفالات صوتنا ناتشو يا هلا يا هون نا يودفيت بزي ما كان بابي شلال بياس والله يا دا دون قال جن لما تنتن ما تعفو بينبب الشالة اشي عندو يو مجمر محل لي عند قدم بله لنا يو مجرى شاكا وابي درسن لنا اوكي عند رقم لنا لتملكا جن دي انا بوت انها قوة شونا مش تاكو من نادرك عندي سيقال تو راندم لي ازانا لمسجد ميلا اشي أزانا لمسجد لتنقى مدر لهيد شيمن دفر لسافر بابور فكر يسب لو انجيل الناي بزابهن يمدب قدقدا ندلو يلمن يا اوتيلون الناي ديس ديمونان يتقور الناي ينجن سرقوا قطاوي كفل فايق وصلت اقجو ميدا ما نتعلب صوت يلا بجرمنو لقول باكلر النا بابيلي اللي مهبوبا يالون يباري النا يجيتا دنبرون يقففو فكر ايدا لمن كايودم نت تكتاي وغنوش بتغنيو اسرائيلاوي ديفيدنا كفلسطين بيتسبوش كتولدچو يا مسلم هيمانوت تكتايوا فاطمه مكاكل يا وغنوچاچون هودنا جربا يمون يزمنات اتا مش بفكر كمودق اسناكلاچو زاريس فكر يتلايو اصنافاتن كماواد مش بوزنه بزي زمنم يا فكر فرطاما طونچان بتلايي منجد انملكتالن لابنتم والتاوچن يمسابقمون بتدي شيء من دفر لي الناتين علن. قتل قتل مياس في النوم تمل كاتو تشم دمون جس تون ديانا بود يميا جفا يمي جفا فانو نو بتأمل رسمي لو يا قلت ما يصعب يجي جينا يتدين لامبا ويان أقرب هلنا علنا كذي بحالس جهنا كر بجد منا بزفن وش لا يقعد لان نوس بليلا منجدر بس عفوا لا مس عفوا ما تعلو تلان علنا. يا سولجوشنا لنا من ناسبة ومن كدونا جروش نورنا بزايدة تست كذي بحالا وبزي بزفن قطن فكاري لي قتل على ميل سميت اللي يعني بقلي لا هون وما لتين كان من دمي فتر علىك كان دس ميلين يعني هون بال لين ياقام دس ميلين يسويتشن يهو تاريخ بصف دس لين يعني كنا توم يعني بابا ستايلي مور كبيوغرافي جابت عم اتاشمنت سلالو النام دعمو أجعون بتأم قلاوية هونا نجار أجعون على ما كفاوية مونا دلوسا في سلة هونا ممكن يا توم يا أنا مستوشة عندي تأسرام مستامت يهود ليج أبيت تسكت قبلة أجعك بتأم قلاوية مي بقول نجار وش نيس أفتشو كن عندي سلاسة ما دي توبيا ويسي أنا بوا أم بوا يك أررة نامن يتدسته أنا بوا بتأم أجعك قلاوية مي بقول نجار يهول لا تشنم سميتي وكلا دعمو ما مودنا ندميلو تنبوي ما يسلكوا درسات سو سلا راسو ميصفون من بينا بباي سلاچم لازم نو يا جگايو شبابو نافقنين سنسما دس مي سميت ميسمان انا منافقن اجگلاوي نغر ني صافچو مالتم يا بري يتجوج يا بيتسب اياتادي دگنياو قيس موگس منام اي كله انديفيديوالي يا راسو يگلوا ترك نو ستوري نو گن انيا سنسماو دس مي فيلينگ يسمانا نا أجيك قلّا ويمي بالو نعكر على ما كفافينه نا وده بايوغرافي بازن أبل وده زاب بصف ده سيلينيا وده زي ما ملّس بات الدليل لم بيجامنا لوي
ግን ደግሞ ምን እንደሚያመጣ ቀጣይ ህይወቴ አላቅ ስለዚህ በሁለቱም ነው ያርግል እንጠብቃለን እሺ በመጨረሻ ቢኒ አንቺ አላነሳሽ ማን ሳተፈልጋለው ምትለኝ ነገር አለ ለጊዜ የለ ማመስገን መናገር ምትፈልገው ነገር መጽሐፌን አንብባችሁ ባለቀነው ያሶሪትን የሰጣችሁኝ አስተያየት በጣም ጠቅሞኛል ይሄንን መጽሐፍ የተሻለ እንዲሆን አድርጎኛል እና አሁንም ኢሜይል አድራሻ ያለው ውስጥ መጽሐፉን አንብባችሁ ከጨረሳችሁ በኋላ የተሰማችሁን ስሜት በኢሜይል አድራሻዬ ብታደርሱኝ ደስ ይለኛል ምክንያቱም ቀጣይ ለምሰራው ስራዎች ግብአት ስለሚሆኑኝ እና ሁላችሁም አመሰግናለሁ የት የት ይገኛል ይሄ መጽሐፍ መጽሐፉ በጃፋር መጽሐፍት መደብር ሮማናት መጽሐፍት መደብር ይገኛል ለጋራ አካባቢ እነሆ 4 ኪሎ ይገኛል ሻሽመኔ 40 ምንጭ ሐረር የተለያዩ ከተሞች ላይ እንደዚህ ይገኛል ያሻም ቴሌቪዥን ተመልካቾችንም እንዲያነቡን ጋብዛለን ቅርባቸው ካለው መጽሐፍ መደብር ገዝተው በጣም ቆንጆ መጽሐፍ ነው እንዲያነቡን ጋብዛለን አመሰግናለሁ በጣም እናመሰግናለን አክብረህን እዚህ መጥተክ ተሞክሮህን ስለመጻፍክ ልታወጋን ስለወደድክ ከልብ አመሰግናለሁ ባሻም ቴሌቪዥን ስም እኔም አመሰግናለሁ የተወደዳችሁ ተመልካቾቻችን ያሻም እንግዳችን የዛሬው ፕሮግራማችን ይህንን ይመስል ነበር አሻም ብፊያችን አሁንም እንደቀጠለ ነው እኔ ግን ከወዲሁ ሰናበታለሁ ሳምንት በሌላ እንግዳ እስከምንገናኝ መልካም ሳምንት